ሰላም ሰላም እንደምን አላችሁ የኢጂቢ ተከታታዮች። ዛሬ ክፍል 3ን ላቴክስ ቴክኒካል ራይቲንግ ክፍል 3 እንቀጥላለን። የዛሬው ስራችን የሚሆነው አርቲክል ራይቲንግ ኢን ላቴክስ ባክግራውንድ አብስትራክት ጻፍን፣ ኢንትሮዳክሽን ባክግራውንድ ጻፍን፣ ዜን ኢኩዌሽን ኢንሰርት ፊገር ጻፍ ፊገር አስገባን፣ ዜን ቴብል። ዛሬ ደግሞ የመጨረሻው ክፍል የሚሆነው ለዚህ አርቲክል ራይቲንግ ኢንሰርቲንግ ሪፈረንስ ኢን አወር ዶክመንት ነው። ኢን አወር ዶክመንት። ስለዚህ ሪፈረንስን ለማስገባት ፔፐሮችን መጀመሪያ ማውረድ አለብን። የፔፐሮችን ሪፈረንስ ማውረድ አለብን። ከዛ በፊት ግን በዚህ መካከል ላይ ላሳያችሁ የፈለኩት ማይክሮሶፍት ኦፊስ ላይ እየተጠቀም ሪፈረንስ እንዴት ነው ሳይት ማድረግ የምንችል በሜንድ ላይ የሚለው ሌላኛው በቀጣይ የምንመጣበት ቀጣይ ክፍል ሆኖ፣ ዛሬ ግን ዶክመንቱን እንዴት ነው ማውረድ የምንችል ከጉግል ስኮላር እንዴት ዳውንሎድ ማድረግ እንችላለን የሚለውን አሳያችኋለሁ ማለት ነው። ስለዚህ ዳውንሎዲንግ ሪሰርች ፔፐርስ ፍሮም ጉግል ስኮላር ዳውንሎዲንግ ሪሰርች ፔፐርስ ፍሮም ጉግል ስኮላር ከጉግል ስኮላር ላይ ሪሰርች ፔፐሮች እንዴት ነው ማውረድ የምንችል? ምን ለማድረግ ነው ይሄን የምንጠቀምበት? ማይክሮሶፍት ኦፊስ ላይ ኢንድኖት የምንጠቀም ከሆነ ሜንድ ላይ የምንጠቀም ከሆነ ፔፐሩ ያስፈልገናል በፒዲኤፍ ማለት ነው። ስለዚህ ወይም ደግሞ ሪሰርች ለመስራት መጀመሪያ ፔፐሮች ማንበብ ይጠበቅብናል። እነሱን ፔፐሮች ለማንበብ ማውረድ አለብን። ከየት? ከጉግል ስኮላር ወይም ደግሞ ሌሎች ሪሰርች ጌትም ከነሱም ጋር ማለት ነው። ስለዚህ የመጀመሪያው ክፍል የሚሆነው ኢንተርኔቱን መክፈት ነው። ኢንተርኔቱን ከከፈትን በኋላ ጉግል ስኮላር ብለን እንጽፋለን። ልክ እዚህ ጋር ማለት ነው። ጉግል ስኮላር ብለን እንጽፋለን። ጉግል ስኮላር ብለን ጽፈን የሚመጣልን ስክሪን ጉግል ስኮላር ሜትሪክስ፣ ጉግል ስኮላር ሰርች፣ አባውት፣ ጉግል ስኮላር ዊኪፒዲያ የሚል ይመጣልናል ማለት ነው። ስለዚህ የኛ መጀመሪያ ክሊክ የምናደርገው ኢንተርኔቱን እንከፍታለን። እዚህ ጋር ጉግል ስኮላር ብለን እንጽፋለን። ስለዚህ ጉግል ስኮላር ብለን ስንጽፍ ጉግል ስኮላር አርቲክልስ፣ ጉግል ስኮላር ሰርችንግ፣ ጉግል ስኮላር ሪሰርች፣ ጉግል ስኮላር ፒዲኤፍ የሚሉ የተለያዩ እንትኖች ይመጡልናል። ስለዚህ እኛ የምንፈልገው ግን ጉግል ስኮላር ስለሆነ ይህንን ኢንተር እንላለን ማለት ነው። ስለዚህ ጉግል ስኮላር ብለን ስንመጣ ማይክሮሶፍት ቢግ የሚል ክሊክ እናደርጋለን። ዜን ክሊክ ስናደርገው ይህን የመሰለ ፕላትፎርም ይመጣልናል ማለት ነው። ይህን የመሰለ ፕላትፎርም ይመጣልናል። ስለዚህ ራይት ዮር አርቲክል ዛት ዩ አር ጎይንግ ቱ ፋይንድ የፈለግነውን አርቲክል ኬዝ ሊሆን ይችላል፣ አርቲክል ሊሆን ይችላል። እዚህ ጋር እንጽፋለን። እዚህ ጋር እንጽፍና ለምሳሌ ጉግል ስኮላሩን እዚህ ጋር ስንጽፍ የሚመጣልን ታይትል እኔ የጻፍኩት በአጋጣሚ ፓወር ሲስተም ማኔጅመንት የሚል ነው። ስለዚህ ፓወር ሲስተም ማኔጅመንት ብዬ ክሊክ ሳደርግ ሎትስ ኦፍ ሪፈረንስ ይመጡልናል። እዚህ ጋር የተለያየ የሪፈረንስ አይነት ይመጣልናል ማለት ነው። እነዚህ ሪፈረንስ አይነት በዚህ መካከል እዚህ ጋር ሳይት የምትላለች ይሄንን አሁን ቀጥሎ ማሳያችሁ ሆኖ ለላቴክስ ሳይት የምናደርግበት ነው። ለላቴክስ ሳይት የምናደርግበት ነው። እዚህ ጋር ክሊክ ስናደርጋት የምትመጣው እናያለን ማለት ነው። ከዛ በኋላ ይሄንን ስከፍተው ወዴት ነው የሚወስደን? ወደ IEEE ኤክስፕሎር ይወስደናል። IEEE ኤክስፕሎር ይወስደናል። ዜን እዚህ ጋር ያለውን URL ኮፒ እናደርግና ወዴት እንሄዳለን? SCI Hub እዚህ ጋር እንደምታዩት ወፏ ቁልፍ ይዛለች። ይሄ ማለት መግዛት ያለብን የነበረውን በቀላሉ ከፍተን ዶክመንታችንን እዚህ ጋር ኮፒ ያደረግናትን URL አመጣን እዚህ ጋር ፔስት እናደርግና ኦፕን ስንለው የሚመጣልን ማለት ነው። ኦፕን ስንለው ይሄ ይመጣልናል፣ ዲጂታል ማኔጅመንት ሲስተም። ከዛ በኋላ ቀላል ሴቭ ማድረግ ነው። ዜን ጨረስን ማለት ነው። ፕራክቲካሊ ነው። እዚህ ጋር እንገባና እዚህ ጋር ጉግል
ስኮላር ከዛ በኋላ ጉግል ስኮላር እዚህ ጋር ክሊክ እናደርጋለን። ምሳሌ የምፈልገው ፓወር ሲስተም ፕሮቴክሽን የሚል ፔፐር ፈልግ ብዬ ብለው መጽሐፍ አለኝ እዚህ ጋር አልጎሪዝም ኢቮሉሽናሪ አልጎሪዝም ራይት ክሊክ አድርጌ ኦፕን ኒው ታብ እየሰራልኝ አይደለም። ይሄ ስቶካስቲክ ስተዲ ኦፍ ሂድን ፌሊየር ኦፍ ፓወር ሲስተም ፕሮቴክሽን ኤክስፕሎር እዚህ ጋር ስለዚህ በዚህ አጋጣሚ ደግሞ ሌላ ሴትአፕ አሳያችኋለሁ። ይሄንንም ፊሲፎን ኮኔክተር አሁን እዚህ ጋር ፊሲፎን አይታችኋል እምቢ ሲለኝ ነበር አልከፍትም እያለኝ ነበር እና ያ ማለት እምቢ ሲለኝ ዌብሳይቱ እምቢ ሲለኝ በየት በኩል ገባው ፊሲፎን ተጠቅሜ ፊሲፎን ኮኔክት አደረኩና ይሄን ዲስፕሌይ አደረኩ ማለት ነው። ስለዚህ የምፈልገውን ታይትል እዚህ ጋር ጽፈዋለሁ። IEEE የሆነ ፔፐር ለማውረድ ማለት ፔፐሮቹ እምቢ ሊሉ ይችላሉ። አሁን እዚህ ጋር 5,622,296 ሰርች አይተምስ አሉ። ስለዚህ ከነዚህ እኔ የምፈልገውን አንድ ፔፐር ከIEEE ለማውረድ ፈልግ ከዚህ ሰርች አድርጌ ስቴፕ ቢዚ ፕሮቴክሽን እንደር ስለዚህ ምን አለው ማለት ነው ኮንፈረንስ አለው 32489 ኤርሊ አክሰስ አርቲክል 196 ጆርናል 9434 መጽሐፎች 191 ማጋዚን 1347 ኮርስስ 2 ስታንዳርድስ 1003 ቤት እኔ በፈለኩት ፓወር ሲስተም ፕሮቴክሽን አሉ ማለት ነው። ስለዚህ ከነዚህ ፔፐሮች የትኛውን ነው የማወርደው የሚለውን አሁን ኦል ሪዛልትስ ነው እዚህ ጋር ያለው የትኛውን ፔፐር ላወርድ ለምሳሌ እኔ የምፈልገው ኮንፈረንስ ፔፐር ከሆነ አንዱን ክሊክ አደርጋለሁ። ከመቼ እስከ መቼ ከ1902 እስከ 2022 ያለ ፔፐሩን መቀነስ እችላለሁ። የፔፐሩን አመት መቀነስ እችላለሁ። ለምሳሌ ዓመተ ምህረቱን እዚህ ጋር ኢርሊ ከሆነ 2000 ላይ የሆነ ፔፐር ከፈለኩኝ 2000 ላይ የሆነ ፔፐር ከፈለኩኝ አፕላይ ያደርግና ስለዚህ ሉክ እዚህ ጋር ከመቼ እስከ መቼ ያሉት ናቸው የሚመጡልኝ ከ2000 እስከ 2022 ድረስ ያሉት የ22 አመት መጽሐፍ ኮንፈረንስ ናቸው የሚመጡት። ኢርሊ 5 አመት ከፈለኩኝ እዚህ ጋር 2017 አፕላይ ቁጥሩ እየቀነሰ ነው የሚመጣው። እዚህ ጋር የምንጽፈው እንትን ቁጥሩ እየቀነሰ ነው የሚመጣው። ይሄው 1121 እያለ እና እኔ የምፈልገው ኮንፈረንስ ከሆነ ኮንፈረንስ ዜን አፕላይ ኮንፈረንስ ፔፐሮችን ነው የምፈልግ። አንድ ሪሰርች ልሰራ ከፈለኩ ኮንፈረንስ ሪሰርቾችን እፈልጋለሁ ማለት ነው። ስለዚህ እዚህ ጋር የምናያቸው ከ2017 እስከ 2022 ፐብሊሽ የተደረጉ ፔፐሮች ናቸው ማለት ነው። ስለዚህ ይህንን ፔፐር ክሊክ አደርገዋለሁ። ማውረድ ነው የምፈልገው። ስለዚህ የዚህን ፒዲኤፍ ማግኘት አልችልም በቀላሉ የዚህን ፒዲኤፍ። ስለዚህ የዚህን ፒዲኤፍ ለማውረድ SCI
ፓወርፖይንት ላይ ሳሳያችሁ እንደነበረው ማለት ነው። ኤስሲአይ ሀብ ስለዚህ ኤስሲአይ ሀብ ብለን ከጻፍነው በኋላ ይህን ክሊክ ስናደርግ የሚመጣልን ይሄ ይሆናል ማለት ነው። ስለዚህ የትኛዋን ዩአርኤል ኮፒ ወይም ደግሞ እዚህ ጋር ያለችዋን ዲኦአይ እችን ኮፒ አድርገን ወስደን የት ጋር እንጽፋለን ማለት ነው። እዚህ ጋር ፔስት እናደርጋለን። ዜን ኦፕን ስለዚህ የፈለኩት ፔፐር ይህን ይመስላል። ከዛ በኋላ የትኛውን ነው ክሊክ ማድረገው? እዚህ ጋር ሴቭ የምትለውን ክሊክ አደርጋታለሁ ማለት ነው። ሴቭ ወይም ደግሞ እዚህ ጋር ዳውንሎድም ይላል። ሴቭ ኮንትሮል ኤስ በመጫንም ሴቭ ማድረግ ይችላል። ስለዚህ ሴቭ አደረግን ማለት ነው። አሁን ሳሳያችሁ የነበረው ዶክመንቱ የሚያስፈልገንና በማይክሮሶፍት ኦፊስ ሰርተን ኢንድኖት ወይም ሜንድሌይ ሪፈረንስ የምንጠቀም ከሆነ ማለት ነው። ኢንድኖት እና ሜንድሌይ ሪፈረንስ በሌላ ቀን እንሰራለን። ዛሬ ግን የትሪፕሊ ፔፐር ማውረዳችን ቀጥለን ላቴክስ ላይ ደግሞ ሪፈረንስ እንዴት ነው የምንሰራው የሚለውን እናያለን። ስለዚህ ላቴክስ ላይ ሪፈረንስ ለመስራት ባቢሎግራፊ ብለን እዚህ ጋር የምንሰጠው ስም ሳይቴሽናችንን ያስቀመጥንበት ሴቭ ያደረግንበትን ስም ነው የምንሰጠው። ዜን ባቢሎግራፊ ስታይል ደግሞ አይትሪፕል ኢ እኔ የምጠቀመው እዚህ ጋር አይትሪፕል ትራንዛክሽን ስለሆነ አይኢኢ ትራን ብዬ እሞላለሁ። ዜን ይሄ ደግሞ ቴብል ኦፍ ኮንተንት ላይ እንዲወጣለን አድ ኮንተንት ላይን ስቶክ ቻፕተር ነምበር ላይን ባቢሎግራፊ የሚለው ቴብል ኦፍ ኮንተንት ላይ እንዲወጣለን ከፈለግን ነው። እዚህ ጋር ቴብል ኦፍ ኮንተንት ስለሌለን አርቲክል ራይቲንግ ኮመንት እናደርግና እናልፈዋለን ማለት ነው። ስለዚህ እንዴት ነው ይሄን የምናዘጋጀው? እንዴትስ እናገኘዋለን የዚህን ሳይቴሽን የሚለውን እንደ አዲስ እንይ። እንዴት ነው የምናየው? እዚህ ጋር ጉግል ስኮላር ላይ ቅድም ሳሳያችሁ የነበረው ፔፐር አለ። ስለዚህ እዚህ ጋር ሳይት የምትል ነገር አለች። ይችን ሳይት ክሊክ ሳደርጋት ቢብቴክስ፣ ኢንድኖት፣ ሪፍማን፣ ሪፎርክ የሚል ሳይቴሽን መንገዶች አሉ። እኔ የማየው እዚህ ጋር ቢብቴክስ የሚለውን ስለሆነ ቢብቴክስ የሚለውን ክሊክ ሳደርግ የዚህ ፔፐር ሪፈረንስ ማን ነው? ይሄ ይሆናል ማለት ነው። ኮፒ አደርግና እዚህ ጋር ወስጄ ፔስት አደርጋታለሁ። አሁንም ወደ ሌላኛው ፔፐር ልመለስ ባክ። የዚህንም ሪፈረንስ እዚህ ጋር አንድ ቡክ አለኝ። ሌላ ታይም እዚህ ጋር ሪፈረንስ እዚህ ጋር ሳይት ከዛ ቢብቴክስ ይችን ወስጄ ኮፒ አደርግና ፔስት አደርጋታለሁ። ስለዚህ ይሄንን ሴቭ ማድረግ አለብኝ። ሴቭ ምን ብዬ ሴቭ ላድርገው? ላቴክስ ኦር ቴክኒካል ብዬ ቴክኒካል ዶት ቢብ ኖት ቴክስ ቢብ እዚህ ጋር የምታዩዋን ቢብ አድርገው ከለሩ ይቀይራል። ያ ማለት ትክክል መሆኑን ይነግረኛል ማለት ነው። ያ ቢብ
ስለዚህ ይችን ቡክ የምትለዋን ማን እላታለሁ ማለት ነው ቴክኒካል። ከዛ ራን ስለዚህ እዚህ ጋር ምን ይመጣልናል? ይሄ ሪፈረንስ የሚል ይመጣልናል። ሪፈረንስ ሳይት ስላላደረግነው ሌሎቹን ሳይት ጋር ይመጣልናል። ስለዚህ ሳይት ለማድረግ እዚህ ጋር ገባና ለምሳሌ እዚህ ቢሆን እኔ ሳይት ያደረኩት ባክስላሽ ሳይት ብዬ ስመጣ ሁለቱ ሴቭ ያደረኳቸው ነው የሚመጡልኝ። ሁለት ነው ያስቀምጡ። ስለዚህ እዚህ ጋር አንድ ሌላኛው እዚህ ጋር ደግሞ ሳይት ነምበሪንጉን ራሱ ነው የሚሰጥልህ፣ እኛ አንሰጥም። ዜን ራን ስለዚህ እዚህ ጋር ሪፈረንስ 1 እዚህ ጋር ሪፈረንስ 2። ስለዚህ ከሪፈረንስ ላይ ሄደው ደግሞ የነዚህን ሪፈረንስ ሳምፕል ይሰጥልናል ማለት ነው። እዚህ ጋር አሁን እኛ ወርድ ላይ የምንቸገረው አንደኛው ኦተሩ ማን ነው፣ ታይትሉ ምንድነው፣ ከዛ ፐብሊሸሩ መቼ የሚለውን ነገር በጣም እንቸገራለን። ስለዚህ ይሄንን በቀላሉ ላቴክስ አደራጅቶ ይሰጠናል ማለት ነው። አደራጅቶ ይሰጠናል። ታንክ ዩ ፎር ዋቺንግ። በሚቀጥሉት ክፍሎች ማይክሮሶፍት ኦፊስ ላይ ሪፈረንሲንግ፣ ዶክመንቲንግ፣ ፔጅ ብሬክ፣ ፔጅ ነምበር እና ሌሎችን እንሰራለን ማለት ነው። ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ። እናንተ ሰብስክራይብ ካደረጋችሁ ለሌሎቹ ሼር ማድረጋችሁን አትርሱ። ታንክ ዩ ፎር ዋቺንግ አጌን ታንክ ዩ